ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እንደ ሰዓት አቆጣጠራችሁ ሰላማችሁ ብዙ ትትርፍ ይበልኝ፣ አገራችን ሰላም ያድርግልን። ዛሬ በሌላ ቪዲዮ መጥቻለሁ። ያው ቪዲዮውም በምስሉ ላይ እንደምታዩት የአስፋው መሸሻ እና የሊዲያ የጋብቻ ስነ ስርዓት ነው። መልካም ጋብቻ ብያለሁ። እንግዲህ እኛም የልብ ልብ ጭላንጭል ተስፋ እንዳንቆርጥ ያደረገን የጋብቻ ስነ ስርዓት ነው። ምክንያቱም ወንዶችም ካሁን በኋላ ቬሎ አልብሰን ሱፍ አልብሰን አናገባም። እድሜያችን ሂዷል። ውበታችንም በቃ የለም፣ ጸጉራችንም ብን ብሎ ከኛ ላይ ጠፍቷል የምትሉ ወንዶች እንግዲህ አስፍዬ በዚህ መልኩ ጥፍሩ ተቆርጦ ቤተሰብ ጠይቆ እንደ ወግ ባህሉ የጋብቻ ስነ ስርዓቱን አጠናቋል። ሴቶችን ብንሆን ደግሞ ያው ሊዲያ እንግዲህ ከፍ ያለች በሰል ያለች ናት እና በሰል ያለን ሰዎች ደግሞ በተለይ በአረብ ሀገር በስደት ዓለም ያለን ሰዎች ሀገር ገብተን ካሁን በኋላ እናገባውን ቬሎ አንለብስም፣ ምክንያቱም ምን ሊያምርብን የምንል ሰዎች እነሱ ምርጥ ትምህርት አስተላልፈዋል። ፍቅር እንጂ ዋናው ነገር ጤና መሆን እንጂ ቬሎ መልበስ እንደ ወጣቶቹ ደግተን ማግባት ምንም ነገር እንደማይከለክለን እንግዲህ ከዚህ ትምህርት መውሰድ ይገባናል። እኔም ደግሞ እናመሰግናለን ብያለሁ። መልካም ጋብቻ ዘመን፣ መልካም ሶስት ጉልቻ ብያለሁ። አስፍዬ ግን አስፍዬ አንድ ነገር ቅር ብሎኛል። ምክንያቱም ሊዲያ ትንሽ በእድሜዋ ዝቅ ያለች ናትና እንዳንተ ያይሎቹ ወንዶች ማለት ነው። ዓመተ ምሕረታችን በጣም የሄደን ቢሆንም 70 ዓመት 100 ዓመትም ቢሆንን ችግር የለብንም። እንደ ወጣት ወጣት አጫውቶን የፈለግናትን ሴት እናመጣለን ብለው የልብ ልብን ሊሰማቸው ነው። እንግዲህ እንችለዋለን፣ ምንም ችግር የለውም። ሲጠይቁን እኛም መልሳችንን እናዘጋጃለን። እና አስፍዬ መልካም የጋብቻ ዘመን ብያለሁ። ስራችሁንም በዚሁ እንድትቀጥሉ ኢቢኤስ በጣም አስፈላጊ ሚዲያ ነው። የሚረዳ ዝቅ ብሎ ድሆችን የሚያይ ፕሮግራማችሁ እንዲቀጥል በዚሁ አጋጣሚ እገልጻለሁ። እና አስፍዬ ያው ብዙ ትምህርት ከዚህ እንድንወስድ ያድርገናል። ቀለበት ሲገዛ ውስጣችሁ ደስ እንደማይለው ውድ ስለሆነ ገንዘቢቱን ትንሽ ያዝ ስለምታደርጉ ወንዶች ማግባቱን ትፈልጋላችሁ፣ ግን ገንዘቧ ስትወጣ ደግሞ እንግዲህ ቆርጣጣጣጣጥ እንደሚያደርጋችሁ ቀለበት ስገዛ አይተናል። እንደገናም ደግሞ ቬሎም ስትከራየው አልቦህ እቺ ጸጉርህን አናትን ጭንቅልህን ማለት ንፋስ ስታስመታ አይተናል። እንግዲህ ሁሉ ወዶ አይሆንም እና አስፍዬ ዋናው ነገር ወልዳችሁ ከብዳችሁ ማየቱ ስለሆነ የአሁኑ ወጭ አትየው ምንም ማለት አይደለም። ሰርታ ይተካል። እንግዲህ በዚህ ቪዲዮ እኔ የተማርኩበት ነገር ምንም ያክል እድሜ ከሰጠንና ደስተኛ ከሆን ማንኛውም ሰው ቬሎ መገተት ወይም ደግሞ ቬሎ ለብሶ ማግባት ወግ ማድረጉን ጠብቆ ቤተሰብ ጠይቆ ማግባት እንዲያለ ምንም ነገር ሊቀያየር የማይችል እድሜ ሊገድበው የማይችል ነው ያሳየን። እንግዲህ አስፍዬ የሚስቱን ቤተሰቦች ጠይቆ ሽማግሌ ልኮ እንደ ወግ እንደ ባህሉ ከዛ በኋላ ተዋውቀው ከዛ በኋላ እንዲሄዱ ማለት ነው። እና አንደኛ ባህላችንን እንድናቅ አድርገውናል። ሂደቱም በስልክ የምንጋባለን፣ ከገበያ ተከትለን የምንሄድ ሰዎች አለን። እሱ አላስፈላጊ እንዳልሆነ በቤተሰብ ምንም ያክል ትልቅ ሰው ብንሆንም ምንም ያክል በእድሜያችን የገፋን ብንሆንም ግን ከቤተሰብ መራቅ እንደሌለብን ጉዳዩን ቤተሰብ ማወቅ እንዳለበት የድሮ የወግ ባህላችንን መጠበቅ እንዳለብን ከዚህ ቪዲዮ መረዳት ያለብን ይመስላል። እንደገናም ደግሞ ምንም ያክል በእድሜያችን የገፋን ብንሆንም ለሰርግ ወይም ደግሞ ለደስታ እድሜ እንደማይገድበው ያሳየን። አስፍዬ በዚህ እድሜ ጥፍር ተቆረጠ፣ ሰርገኛ መጣ፣ በርበሬ ቀንጥሶ ነው ነገሩ። በነገራችን ላይ ጋብቻው ያው እውነተኛ ጋብቻ አይደለም። አስፋው የራሱ ትዳር አለው፣ ልጆች አሉት። ግን ያው በዚህ ትምህርት እየተዝናናንም ቁም ነገር እንድንይዝ ነው። ሁልጊዜም ለቅሶ፣ ሁልጊዜም ከንፈር መምጠጥ፣ ሁልጊዜም አዘን እንዳይሆን ፕሮግራማቸው አንዳንድ ጊዜ ዘና ያለ ወጣ ያለ የሚያስቅ የሚያዝናና ቪዲዮ ይዘው ለመምጣት ፈልገው ነው እንጂ እሱ ትዳር አለው፣ እሷም ትዳር አላት።
ለጨዋታ ያክል ነው። ቢሆንም ግን ከዚህ ዝም ብለን መሳቃችንን ወይም ደግሞ ለምን እንደሆነ ማለታችን ሳይሆን ከዚህ ቪዲዮ ብዙ ትምህርት እንወስዳለን። አንደኛ ምንም ያክል እድሜያችን ቢገፋ ሰርጋችንን እንደማይከለክልን አቅማችን ከቻለ ፍቅር እንጂ የእድሜ ገደብ ምንም ነገር ሊያመጣ እንደማይችል ነው። ሁለተኛ ደግሞ እኛ ማንንም ሰው በእድሜ ሂዷል ወይም ደግሞ በዚህ እንደዚያ ሆኗል እንዳንል ነው ያደረጉን። እንደገና ያው የወንዶችን ባህሪ ያሳይቶናል። ወንዶች ይሄን አትርቁ ሲባሉ ደስ እንደማይላቸው ለምሳሌ አስብዬው ቀለበት ሊገዛ ሲሄድ በቃ ላብላብ ነው ያለው። ቬሎ ሊከራይ ሲሄድ ላብላብ ነው ያጥለቀለቀው። እና ያው ወንዶች ገንዘብ አውጡ ሲሏቸው ከጥፍር እስከ ጸጉራቸው እንደሚያለባቸው ነው ያሳየን። እንግዲህ በአረብ ሀገር የምንኖር የመዳም ቅመሞች እንግዲህ ካሁን በኋላ ምን ብያገባለሁ፣ ሰርግ አልደግስም፣ ቢሎም አልለብስም፣ ምን ሊያምርብን የምንል ሰዎች ያው ከሊዲያ ልንማር ይገባል። ምንም የሚገድበን ነገር እንደሌለ ማግባትም እንደምንችል፣ ቢሎ መልበስም እንደምንችል፣ እንደ አዲስ እንደ ወጣትነታችን ጎጆአችንን መቆርቆር እንደምንችል አሳይተውናል። ወንዶችም ደግሞ እንዳስብየ ከላያችሁ ላይ ጸጉራችሁ ብን ብሎ የጠፋ እንደነ እንትና ማን ነው እንዳስብየ ማን ነበር ደግሞ ያኛው እንደሱ ብን ብሎ ከላያችን ላይ ጸጉራችን የጠፋ ሰዎች አብሽሩ፣ አብሽሩ፣ አብሽሩ ማግባት ትችላላችሁ። አርቲፊሻልም አያስፈልግም። አርቲፊሻል ጸጉርም እንዳታስተክሉ። እንዳስብዬ ስትፈልጉ በባህር ጌጣችሁን ጣል እያረጋችሁ፣ ስትፈልጉ ደግሞ የሆነ ነገር ቀባ እያረጋችሁ ጠበር እንዲልላችሁ ያው አይናችንን እንዳታሳምሙን። አንዳንድ ጊዜ እንደ ወጣትነት እያጫወታችሁ መኖር ትችላላችሁ። አስብዬ እኮ ለነገሩ ገቢውን ደህና ቀንሷል። ምክንያቱም ጸጉር ቤት አይሄድ፣ ውበቴን ልጠብቅ ጸጉሬን አይል፣ ከዚህ እንደዚህ አድርጌ ላስተካክል አይል፣ እንደዚህ አድርጌ በየትኛው ያምርብኛል የጸጉር ቁርጥ አይልም። በቃ ጥብጥብ ግልግል ብሏል። እና የገቢ መቆጠብ ይመስለኛል። ለማንኛውም መልካም የጋብቻ ዘመን ብያለሁ። ያው የቃቃ ጋብቻ ቢሆንም መልካም የጋብቻ ዘመን ብያለሁ። እንግዲህ ከዚህ ደግሞ ትምህርት የምንወስደውን ነገር መውሰድ አለብን። አንደኛ በወግ በባህሉ ነው የሚስቱን ቤተሰቦች የጠየቀው። ሲቀጥል ተፈራርመዋል። ሲቀጥል ደግሞ ተዋውቀዋል። ሲቀጥል ወደ ሰርጋቸው ገብተዋል። እንደ አቅማቸው ደግሞ ኬክ እንቁረጥ ሳላሉም የስንዴ ዳቧቸው ነው የቆረሱ። ታያችሁ፣ የኬኩ ተወዶባቸው ሊሆን ይችላል። ስለዚህ ዳቧችሁን ቆርሳችሁ እናንተ ማግባት ትችላላችሁ እያላችሁ ነው። እኔ ትልቅም በሆን ቬሎ ለብሻለሁ፣ እናንተም ለብሳችሁ መግባት ትችላላችሁ አቅማችሁ ከፈቀደ። ኬክ አተናል፣ ደግሞ ስንዴ ዳቧችንን ጋግረን ነው። ሚዜ አላበዛንም። ሚዜዎቻችን ይኸው ትንሾች ናቸው እና እናንተ ሚዜዎቻችን ሳይበዛ አዳራሽ ሳንከራይ ኬክ ሳንቆርስ የምትሉ ሰዎች ችግር የለውም እያላችሁ ማስብዬ መሸሻ እንግዲህ እንዳቅማችሁ አግቡ፣ ተደሰቱ፣ ውለዱ፣ ክበዱ እያለ ነው። ከዚህ ትምህርት ወስዳችሁ ወንዶችም ሴቶችም ማግባትና እንዳቅማችሁ መኖር ትችላላችሁ የሚል ያስተላለፈ ይመስለኛል። ለማንኛውም ግን መልካም የጋብቻ ዘመን ብያለሁ ባይ